ስላሴ ስንት ናቸው? አንድ ነው፣ ሶስትም ናቸው። ይሄ አንድ ነገር ሶስት፣ ሶስት ነገር አንድ ሊሆን አይችልም አይደል? መልሱ ምን አገባህ? ማመን እንጂ የተጠየቀው አንተ ሂሳቡ ይግባህ አልተባለም። ምንም ቢገባህም ባይገባህ የሚያመጣው ነገር የለም። ፖለቲካ ግን ካልገባህ ትገባለህ። ደረጃ ያለው ነገር አንድ ያስክ ነገር ነበረኝ። ከታሪክ ውስጥ የሚያጋጨውን መርጠው የሚተርኩ ሰዎች አሉ። እነ ፕሮፌሰር፣ እነ ዶክተር፣ እነ እንትና፣ እነ እንትና። እኔ በሆኑ ዶክተር የተሰጣቸው ዩኒቨርሲቲ እኔ በእውነቱ ግቢውን በቆሎ ቢዘራበት ሆድ ቢሞላበት ስንት ጥቅም ነበር። የተራበ ቢያንስ ጭንቅላት ባይሞላ ሆድ ይሞላ ነበር። ይሄ መጽሐፍ ምዕራፍ አንድ ሁለትና ሶስት ትንሽ ፈገግ ያለ ምዕራፍ፣ ምዕራፍ 21 እና 22 እንዲሁ ፈገግ ያለ፣ ከምዕራፍ አራት እስከ 20 ድረስ ድቅድቅ ያለ ጨለማ የሆነ መጽሐፍ የሚገባ አይደለም። ጀማሪ ሹፌር፣ ጀማሪ ፖለቲከኛ፣ ጀማሪ ባለትዳር፣ ጀማሪ ጀማሪ ማለት ነው። በምን ይታወቃል? አስር ጊዜ እንወያይ፣ ቁርስ የት እንብላ ስብሰባ፣ ምሳ የት እንብላ ስብሰባ። ደህና ዋላችሁ። መምህር ወደሰ ወጥቷል። ይድረስ አንድ ግን ያለቀ ጉባኤ ዛም ላይ ላረግ ስለሆነ አልተረጉሞም። ቅድም ደራሲ መቅደስ ያደረጋችው ከሁለተኛው ግጥም ጋራ የሚቀርብ ሀሳብ ነው። እዚሁ ቁጭ ብዬ የገጠምኳት ናት። የቆጠርኳት ነው የሚባለው በግጥም በቅኔ ቋንቋ። ስለዚያ ዝርዝር ጉዳይ አላወራም። በሰባት ደቂቃ ይህን ሁሉ ማውራት ወንጀሉ ደቂቃውን ራሱ ማስጨነቅ። አሃተ ሊቢያ የመን ወምድረ ሶሪያ ክሌቲ ሶበ ሞታ ለኢትዮጵያ ተፈነ ወባቲ እምቅድመ ይትቀበራ ትብጻ አኮኑ ዘመደ ስጋ ሆኒ ኢቲ። የምሰሙት ሰሙታላችሁ፣ አልዘረዝርም። የመንም ታቋታላችሁ አለ፣ ሊቢያንም ሶሪያንም ታቋታላችሁ። በጣም ጥንታውያን ሀገሮች ናቸው። ኢትዮጵያም ጥንታዊት ሀገር ነው። ዝርዝሩን ለእናንተ መጽሐፈ ሲራክ የሚባል በቤተክርስቲያናችን አንድ በነገራችን ላይ እንግዲህ ስለ ሃይማኖት ብናገር እንዳትፈርዱብኝ፣ እኔ ሌላ ወሬ ማውራት እችላለሁ። ግን ይህ መድረኩ የሃይማኖት መጽሐፍ ስለሚመረቅ እንደው በጣም ከጨነቃቸው ጋር ለዛሬ ታገሱ። መስማት የማትፈልጉ ሰዎች ካላችሁ መብታችሁ እንደተጠበቀ ሆኖ ተባበሩ። ውስጥ መተባበር ልማዳችን ነው። በአሁን ስንወጣ ማማት እንጂ እኛ ጨዋ ነው ነገር። ስለዚህ በማርያም ስሙ አላበዛም አላስረዝም። እና መጽሐፈ ሲራክ ላይ ምዕራፍ 52 ምዕራፍ ላይ ነው መጽሐፈ ሲራክ። በነገራችን ላይ የሃይማኖት መጽሐፍትን የምታነቡ ሰዎች በፕሮቴስታንትም በሙስሊምም በኦርቶዶክስም ያላቸው ሰዎች የሃይማኖት መጽሐፍትን ስታነቡ ስድስት መመዘኛዎችን አስቀድማችሁ ማጥናት አለባችሁ። አንድ፣ መቼ ተጻፈ ጊዜውን፣ ሁለት፣ የተጻፈ ሁኔታውን፣ ሶስት፣ የተጻፈ መቼ ተጻፈ ዘመኑን፣ የተጻፈ ቦታውን፣ እንደተጻፈ ሁኔታውን፣ ሶስቱ እንደዚህ በአንድ መስመር፣ አራተኛ፣ ማን ጻፈው ባለቤቱን፣ አምስተኛ፣ ለነማን ተጻፈ ተቀባዮቹን፣ ስድስተኛ፣ ለምን ተጻፈ ምክንያቱ። እነዚህ ስድስት ነጥቦች አብረው ሲገመዱ ነው የሃይማኖት መጻሕፍትን ለመረዳት የሚቻለው። ሁለተኛ የሃይማኖት መጽሐፍትን የምናነባቸው እንዲገቡን ሳይሆን እንዲያድኑ። ብዙ ሰው መጽሐፍ ቅዱስ ለምን እንዳልገባው ጸጉሩን ይነጭል። ለምን እንዳልገባ ከመጨነቅ ይልቅ በገባ ምን እንደሰራ ብትጨነቅ በምድር መልአክ መሆን ትችላለህ። ምክንያቱም ስለ መጽሐፍ ቅዱስ 1000 ገጽ ትንታኔ ጽፈው ሲኦል የወረዱ ሰው ሊኖሩ ይችላል። ምክንያቱም መጽሐፍ ፊዚክስ አይደለም፣ ኬሚስትሪ አይደለም፣ ባዮሎጂ አይደለም። በቀደም አንድ ጥያቄ ጠይቄ ነበር ተማሪዎችን ከፖለቲካና ከምስጢረ ስላሴ ማን ይከብዳል ብዬ ጠየኳቸው። እናንተ ማን ይከብዳል ከምስጢረ ስላሴ? ስላሴ ስንት ናቸው? አንድም ሶስትም ናቸው። ይሄ አንድ ነገር ሶስት፣ ሶስት ነገር አንድ ሊሆን አይችልም አይደለም? መልሱ ምን አገባል? ማመን እንጂ የተጠየቀው አንተ ሂሳቡ ይግባህ አልተባልክም። ምንም ቢገባህም ባይገባህ የሚያመጣው ነገር ፖለቲካ ግን ካልገባህ ትገባለህ። ስለዚህ እኔ
ማን ከብዳው ለተማሪዎች ተቀራላ ምስጢረ ስላሴ ነው ያሉት። እንቀሰፋለን ብለው ነው ብልጦች ናቸው። እኔ ግን ማን ከብዳው ቢበር ፖለቲካ ነው። ምክንያቱም ምስጢረ ስላሴ ቢገባም ትጸርቃለ ባይገባም ትጸርቃለ። ምክንያቱም ምስጢረ ስላሴ ይግባ ሳይሆን የተባለው እመን ነው የተባለ የሚያገባ ነገር የለም። ፖለቲካ ግን ቢገባህም ትጠቀምበታለህ፣ ባልገባህ ጊዜ እንዳልኩ ወደሚገባ ቦታ ትገባለህ። የፖለቲካ ጠባይ ነው። ስለዚህ የሃይማኖት መጻሕፍት ላይ ስታነቡ ለምን አልገባኝም የምትጭንቀት ውስጥ ልትገቡ አይገባም። በገባኝ ምን ሰርቻለሁ? ምክንያቱም በመጽሐፍ ቅዱስ ውስጥ የጸደቁትን ሰዎች ስትመለከቱ የተራቀቁ ሰዎች አይደለም፣ የተፈላሰፉ ሰዎች አይደለም፣ መጽሐፍ የጻፉ ሰዎች አይደለም፣ ብዙ የመጠቁ ሰዎች አይደለም። ለምሳሌ በገድል ላይ እየሩጣ ቂርቆስ እያሉ የምንተረክላቸው ሰዎች ከማቴዎስ ወንጌል ቀጥሎ የማርቆስ ወንጌል መሆኑ ሳይሰሙ ነው ገነት የገቡት። የሚገርማቸው እኛ ነን ያን የተሰቃየን። እኔ አሁን የማቴዎስ ወንጌል የማርቆስ ወንጌል ትንታኔው ምንስጣሬው በቴዎሎጂ ኮሌጆች በተመራማሪዎች ፈረንጆቹ የጻፉት የምስራቅ የምዕራብ አሁንማ ጎግል የሚባል ነገር ከመጣ በኋላ ጉድ ነው የመጣው። ሁሉም ሀሳቡ እዛ ላይ ይተፋል፣ እኛ ደግሞ እንልሳለን። አንተ ግን መበሻ ላይ ይወጣል። በጣም እናዝናለን እና እዛ መጽሐፍ ላይ ምን ይላል? መጽሐፈ ሲራክ እየሰማችሁ ነው? ሲራክ ልጨርስ ነው። መጽሐፈ ሲራክ ላይ ብእሲሰ ጠቢብ ያፈቅር ሰማያ መጽሐፍ። እንግዲህ ቅድም በዶክተር ወዳጅነ ጥሩ እንግሊዝኛ ስለጠቀሱ እንትን ነው ይሄ ምንድን ነው የሚባለው? እንዲ ለባሪያት ይባላል። በየአይነቱ ማለት መቼም ቀይ ወጥ ብቻ መሆን የለበት፣ ከጎኑ አልጫም አስፈላጊ ነው። ስጋ ገንቢ ነው፣ ግን ዘወትር ስጋ መብላ ደግሞ ሌላ ጭንቀት፣ ሌላ ስቃይ። ወተት ገንቢ ነው። ዘወትር ወተት መጠጥ ሌላ ደግሞ በሽታ ያመጣ ይችላል። ሁሉ ነገር ተመጥኖ ሲገባ ነው። መጥነን የበላ ነው ለሆድ፣ መጥነን የተማረ ነው ለጭንቅላት ይጠቅማል ይላሉ የሚጽፉ ሰዎች። እንግዲህ እውነት ይሁን ውሸት አይታወቅም። እሱ እና ብእሲሰ ጠቢብ ልባም ሰው ብልህ ሰው መጻሕፍትን መስማት ይወዳል። ወዘሰ ይናፍቅ ወይተአምን በመጽሐፉ የሚጠራጠር በመጽሐፉ ባነበበው መጽሐፍ ስላቸው የሃይማኖት መጽሐፍ እያልኳቸው ነው። የታሪክ መጽሐፍ ተጠራጠር፣ የፖለቲካ ተጠራጠሩ። የማይጠራጠር ሰው ጅል ይባላል። እንደወረደ የፖለቲካ መጽሐፍ የሚቀበል ሰው የፍሪጅ ምግብ እንደመብላት ነው። ታይፎይድ አመጣ። መመራመር አለ፣ መጠየቅ አለ። በነመጻፉ ለምን ምክንያት ቅድም ደረጃ ያለው ነገር አንድ ያስክል ነገር ነበረኝ። ከታሪክ ውስጥ የሚያጋጨውን መርጠው የሚተርኩ ሰዎች አሉ። እነ ፕሮፌሰር፣ እነ ዶክተር፣ እነ እንትና፣ እነ እንትና። እኔ በሆኑ ዶክተር የተሰጣቸው ዩኒቨርሲቲ እኔ በእውነቱ ግቢውን በቆሎ ቢዘራበት ሆድ ቢሞላበት ስንት ጥቅም ነበር። የተራበኝ ቢያንስ ጭንቅላት ባይሞላ ሆድ ይሞላ ነበር። እና እኔ እንዲህ አይነት ሰዎች እየመረጡ ክፉ ክፉን እየመረጡ የሚያወጡ በዚህ በኩል ደግሞ እንደ ግፋን የሚሉት ደግሞ ያልተሰራውን ሁሉ እየጨማመሩ ያስወገን የሚመስላቸው ደግሞ በዚህ ሌላ ጽንፈኞች አሉ። ይገርማቸዋል። ታሪክ ምስራቅና ምዕራብ ተወጦ መሀሉ ክፍት ነው። በጣም እናዝናለን። እና ይሄ መጽሐፉን አንብቦ በመጽሐፉ የሚጠራጠር ሰው ይላል ሲራክ፣ በባህር ላይ በአውሎ ነፋስ እንደምትንገዋለን እንደምትሰቃይ መርከብ ነው ይላል። ስለዚህ እኔ አሁን ይሄ የመምህር መጽሐፍ በነገራት መምህር መስፍን በጣም የተረጋጋ ስክን ያለ እኔ በሬዲዮ ድምፁን ስሰማው እንደው አስቦ እንደሚናገር ያስታውቃል። በነገራችን ላይ እዚህ ሀገር ሁለት ሰዎች ናቸው አስበው የሚናገሩና ተናግረው የሚያስቡ። ተናግረው የሚያስቡት ያስታውቃል፣ አስበው የሚናገሩ አሉ። አንዳንድ ሰው እንደ ዶክተሩ ይባላል ሰውየው እግር ኦፕሬሽን ሊያደርግ ሰውየው እግሩ ጋንግሪን ይዞት ሊቆርጠው ነው እግሩን ሊቆርጠው ነው እንደ ሸንኮራ ሊቆርጠው ነው እግርን ያህል ነገር አይባል። ሌላ ቋንቋ ስላጣን በሕክምና ቋንቋ ካለው ጠይቅ ወደፊት አመጣለሁ እንጂ እኔ እግሩን ተቆረጠ ገሌ አይባልም። ሸንኮራ ቆረጠ ማር ቆረጠ ነው። ቋንቋ በጣም ደካማ ነው። ሌላ ቋንቋ ሊኖረው ይገባል። እና ሰውየው ለካ ትንሽ ቀምሷል። እና በኋላ ጤነኛውን እግር በሽተኛውን እግር ትቶ ጤነኛውን ቆርጦታል። ለካ ሰው አላወቅም እሱ። በኋላ ስካሩ ሲያልፍለ ጤነኛውን የተቆረጠ አሁን የሰውዬ ተናግሮ አስቦ የሚናገር ተናግሮ የሚያስብ አይነት ነው። እና ዶክተር ማነው መምህር መስፍን ስክን እርግጥ ያለ ሲናገር አስቦ የሚናገር ለክቶ የሚናገር በጆሮ ልክ አፍ የሚጎርሰውን እጅ መጥነዋል እንደሚባለው ጆሮ የሚሰማውን ምላስ መጥነዋል ይባላል አይደለ? መጥኖ የሚናገር በጣም እድሜና ጤና ይስጥል። ይህ የወርቅ ዘብ ወይም ህልነተ ወርቅ የተባለው መጽሐፍ የተመሰረተው በዮሐንስ ራእይ ላይ ነው። የዮሐንስ ራእይ 22 ምዕራፍ ያለው መጽሐፍ ነው። ይሄ መጽሐፍ ምዕራፍ 1 2 እና 3 ትንሽ ፈገግ ያለ ምዕራፍ ነው። ምዕራፍ 21 እና 22 እንዲሁ ፈገግ ያለ ከምዕራፍ 4
እስከ 20 ድረስ ድቅድቅ ያለ ጨለማ የሆነ መጽሐፍ እሚገባ አይደል? ለምንድን ነው ያልገባን ሲባል ዮሐንስ ጻድቆ አስጎብኝ መልአክ ተመድቦለት ነው ገነትና መንግስተ ሰማያት ገሃነመስና እሳትና ሲኦል እየዞረ ይጎበኝ። እኛ ያን መጽሐፍ እየተመራመርን ያለ ነው በልተን እያገሳን ጠጥተን እያገሳን እንኳን የመልአክ አስጎብኝ ሊመደብልን ቀርቶ መደበኛ ጋይድ እንኳን የሌለ ሰው እውነቱን ለመናገር። ስለዚህ እኔ የእውቀቱን የብቃቱን በእውቀት ነው እየታገልን ያለ ነው የሚገርማችሁ። ስለዚህ ከምዕራፍ 4 እስከ ምዕራፍ 20 ሰው ስጠይቀኝ እኔ አልገባኝም። እኔ ሐዲስ ኪዳን መምህር ነኝ፣ እክፍል ትርጓሜውን አስተምራለሁ። ሊቃውንቱ ሞክረዋል፣ እኔ ግን ባይሞክሩ ጥሩ ነበር ብዬ አስባለሁ። እንደው ዝም ብሎ ቢተው ምክንያቱም ክርስቶስ ሲመጣ በኋላ ተርቤ አላበላችሁም ብሎ እንጂ የሚጠይቀው የዮሐንስ ላይ ገብቷል ብሎ አይጠይቅም። እማያገባን ውስጥ ገብተን የምንሰቃይ ይገርማቸዋል። አንዳንድ ሰው እማያገ በቀደም አንድ ቃለ መጠይቅ ተናግሬ ነበር። አንዳንድ ሰው ሲሆን የት ይገኛል ይላቸዋል። ምን አገባ ሲሆን እንዳትገባ በጎ ስራ ስራ የሚያገባ ወይም ደግሞ እምቢ ካልክ ደግሞ ስትር ታገኘዋለ ችግር የለም እዛው ስለምድር ችግር የለም ይላል። ገነት የት ነው ያለ? የእኛ ሊቃውንት ሲኦል በምዕራብ ገነት በምስራቅ ነው ብሎ አስቀምጠዋል። መቼም ጥንታውያን ሊቃውንት እኔ በጣም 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 ይገርሙኛል። እኔ በእውቀታቸው ባለመያዛችን እናፍራለን፣ እንሳቀቃለን። እኔ ቅድም መምህር ሮዳስ ከዚህ ከባህር አሰር ትንሽ እንደው በጣም ትንሽ ቅንጫ ነው አቅሮ ነግሯችሁ ነበር እና አውደ ዕለት አውደ ዕለት አውደ ወር አውደ ዓመት አውደ ዓመት አውደ ፀሐይ አውደ ቀመር አውደ ማህተም ንዑስ ቀመር ማዕከላዊ ቀመር አብይ ቀመር እያሉ በነገራችን በእኛ ዘመን ባህረ ሐሳብና አቡሸር የሚያውቁ ሊቃውንት አልቀዋል። ይሄ እኔም ክፍል ለተማሪዎች መምህር ሮዳስ በሚዲያ የሚያካፍሏቸው ከትልቁ ድግስ ፍርፋሪ ወርቆ እንደው ከመ አፈር ንፍ ብለን ነው ጆሯችሁ ጦም እንዳያድር የምናሳትፋቸው እንጂ ምክንያቱም ሊቃ ቤተ ክርስቲያኒቱ ትልልቆቹ ሊቃውንት መንከባከብ አትችል፣ ቁሳዊ ፍላጎት ማሟላት አትችል። ስለዚህ እነዚያ ሊቃውንት ተተኪ ስላጡ እኔ አንድ በጣም የአቡሻ ሊቅ የሚሆን ሰውዬ የዛሬ 20 ዓመት አጋጥሞ ነበር። እኛ የዛን ጊዜ ለራሳችን ቅኔ አዋቂ የሆነን እውቀቱ ፈልቶ እንደ ጀሪካ እየተንቦጫበት አዋቂ በኋላ ስደረጋጋ ሁለታ መሀይ መሆናችን የገባን ይገርማቸዋል። ጀማሪ ይባላል። አሁን አዲስ ከዩኒቨርሲቲ የተመረቀ ተማሪ ብታገኙ ለሰላም ተውሉ ጊዜ ነው። ፕሮፌሰሩ እኮ ማንም እያቀፉ ሰላም እያሉ እኮ ነው። እዛ እኛኛው ሰክሩ ጨርሰዋል። ይገር የጀማሪ ሹፌር፣ ጀማሪ ፖለቲከኛ፣ ጀማሪ ባለትዳር፣ ጀማሪ ባለትዳር በምን ይታወቃል? አስር ጊዜ እንወይ ቁርስ የት እንብላ ስብሰባ፣ ምሳ የት እንብላ ስብሰባ። በአምስት ዓመቱ እንኳን ስለ ቁርስ ስለ ዓመት ቀለብ እንኳን አይወያዩ ይገርማቸው። ሰተን አረፋ ከተተ ማለት ነው። እና እኛ ጀማሪ እንቦጫ አቦጫል በየመድረኩ እንጮኋለን። በቃ እውቀታችን ግብ አሁን ከውስጥ እየተንተከተከ እንደ እሳተ ገሞራ እውቀት እየፈላብን ነው። ምን መሰው እኮ ይገርማቸው፣ ውስጥ ምንም የለም ባዶ ነው። ይገርማቸው እንደ ባዶ ውስ ው የለ እኔ የመጣሁ እነዛ ሊቃውንት አለቁ እንክብካቤ ባለመደረጉ እውቀቱን ይዘው ተቀበሩ። በጣም እናዝናለን። እና የዮሐንስ ራእይ ትልቅ መጽሐፍ ነው። መምህር መስፍን ሊያሳዩአቸው የፈለጉት ሊያሳዩን የፈለጉት ከምዕራፍ 11 ቤተ መቅደሱ የተለካበት የወርቅ ዕለት አለ። ይሄ የወርቅ ዘንግ አለ። ይሄ ምሳሌያዊ ንግግር ነው። የተመጠነ የተለካ የተሰፈረ ሃይማኖት የተለካ ነው የተሰፈረ ነው። ማንም መጨመር፣ ማንም መቀነስ፣ ማንም ማጥበብ፣ ማንም ማስፋት አይችልም። ይሄ ለፖለቲካ፣ ይሄ ለታሪክ፣ ይሄ ለሀገር ጉዳይ አይሰራም። እኔ ታሪክን ባንዲራን ከምስጢረ ስላሴ ጋር ቀላቅሎ ማጎጃ መጠቀም ወንጀል። ለውይይት የማይቀር ምስጢረ ስላሴ ብቻ ነው። ከዛ ውጭ አለ በባንዲራው፣ በታሪኩ፣ በቋንቋው፣ በሰፈሩ፣ በምኑ ሁሉ ተወያይተን ተነጋግረን ሰፍረን ለክተን ቆርጠን ቀጥለን እንደሚጠቅመን አቀደን የመስራት መብት አለ። በዚህ ጉዳይ ምሁራን ልንግባባ ይገባል፣ ልንገነዘብ ይገባል። እንግዲህ አሁን እነዚህ ፊደሎቻችን ቁጥሮ በነገራችን ላይ ዓለም ላይ ያለው ነገር በጠቅላላ በቁጥርና በፊደል እየተለካ የተፈጠረ ቁጥር ባይኖር አሁንም የስፒከር አይኖር የሚገርማችሁ ነገር ሞባይል አይኖረንም ነበር። ፊደል ባይኖር ይሁን ወይ ፊደል የብዙ ነገር መሰረት ነው። አንዳንዶቹ ባለፈው ፊደል ይቀነስ እያሉ ሲሰቃዩ ነበር። ምክንያቱም ፕሮፌሰሮቹ ሌላ ነገር ተመራምረው ላቦራቶሪ ገብተው አዲስ ነገር ማምጣት አልቻሉ። ስለዚህ ያን ማምጣት ስላቃታቸው ለምን ፊደል ይቀነስ እያሉ አወራን ብለው ሚዲያ ላይ ቀረቡ። እኔ ፊደል ተቀነሰ፣ እኛ ችግራችን፣ እኛ ችግር ፊደል
በዛ አይደለም ችግር በዛ ነው ዘይት ጠፋ ነው ዳቦ ጠፋ ነው ነዳጅ ጠፋ ነው ቤት ጠፋ ነው ጥያቄ ለዚህ መፍትሄ የሚሆን ቤታችሁ ዝጉና አስባችሁ ተጨንቃችሁ አንገታችሁ ደፍታችሁ አንጀታችሁ አጥፋችሁ መፍትሄ አምጡ ነው እንደ ዳቦና ግነት ይደላል በዛብን 26 ግን ብዙ አይደለም የቻና ፊደል ስንት ነበር የተባለ ብዙ ነው አሁን ይባላል ስለሆነ ማለት የጎግል የሚያመጣው ግን ከዛ እየተጎለጎለ የሚወራው ሁሉ ብዙ ስለሆነ ብዙ ሺህ ነው አሁን ያለው ንግድ ቻይናውያን ፊደላቸው ዛሬ ማንም የቻይና ፊደል ቀና ብሎ የሚያየ ለምን ቻይናውያን ጥንታዊ ታሪካቸውን በአዲስ ኢኮኖሚ ገንብተውታል ምክንያቱም መልክ ብቻ ይዘብ ኪስ ባዶ ከሆነ መልክ ዋጋ የለውም ሸረሪት ያደረበታል እውነቴን ነው የምልህ በገንዘብ መታገዛለን በስራ መታገዛለን እዛ ሀገር ያለውን ችግር ለመፍታት ጸሎት አይደለም መፍትሄ ይህን ዝም ብሎ ማዘናገር ይባላል እኔ እየተጣላ እየተጋጨ ከነቂም ከበቀል በጸሎት ከምትገተር ይልቅ ቂም በቀል ይዘህ አካፋ ነዶ መይዙ ምክንያት አካፋ ነዶ ጸሎት ስለው ቂም በቀል ብትይዝም መሬቱ ያበቃል ችግር የለም እሱ ጋር የሚፈታው እዚህ ሀገር ያለው ችግር ድህነት ሆዱ ከሞላ ከየት መጣ ብሎ አይጠይቅህም አንተ ሆዱ ከሞላ መሬት ጠበበኛ የለም ስለዚህ እኔ እውቀታችንን ቆፈረን አውጥተን ወደፊት አምጥተን ብዙ ስራ ልንሰራበት እንችላለን ብዬ አስባለሁኝ መስፍን ሰዎቹ መቶ መጽሐፍ ወለድ ብለዋል እኔ እውነቱን ለምን አራረቀ ወለድ ይከሱባል እንዳይም ምታረቀ እኔ በየሳምንቱ መጽሐፍ የምታሳትሙ ሰዎች አስቡ ትዝ ያላችሁ ሁሉ እየጻፋችሁ 50 መጽሐፍ ጽፍ ያለው ይሄ ካሻፎር የያዘ ልጅ ማሳደግ ይባላል እውነቴን ነው የምላቸው መጽሐፍ ታስቦ ተጨንቆ በተለይ እኔ መጽሐፍ እንትኑ የለኝም እኔ ተሰጦ የመጽሐፍ ማውራት ነው የኔ ስራ አልችልም እኔ መጽሐፍ ባለፈው አንድ ሞክር የነበረ አይነሱ ሆኖ መጽሐፍ በጣም ከባድ መሆኑ የገባኝ ያን ጊዜ ነው እና ግን የምትጽፉ ሰው በየሳምንቱ አታሳት አስባችሁበት ተጨንቃችሁ ጭማቂ ንጣሪውን መስጠት ያለብን የአይምሯችሁን ፍንቃቂ የህሊናችሁን ጭማቂ ተሽ የሚያደርግ እንደርጎ የተጨነቀን የሚያሳርፍ እንጂ እኔ መጽሐፍ 50 ሞላ ለማለት አራርቆ ያልወለዱ ሰዎች ልጆች የሚያበሉት አጥም ልጆች ከስተው እጅና እግራቸው ሆዳቸው ብቻ የቀሩ ልጆች አሉ እና ደህና ነው። Thank you.